እዚህኛው ቪዲዮ ኮምፒውተር ሾርት ከቶችን እናያለን የወርድን እና የኤክሴልን ማለት ነው። ወርድ ጋር ስንመጣ ኮንትሮል ፕላስ ኤ ሲሆን ሰሌክት ኦል ዘ ዶክመንት ኦፍ ዘ ፔጅ ሰሌክት እናደርጋለን ማለት ነው። ኮንትሮል ፕላስ ቢ ቦልድ ሃይላይት ቦልድ ለማድረግ ማለት ነው። ኮንትሮል ፕላስ ሲ ኮፒ ሰሌክትድ ቴክስት ኮፒ ለማድረግ እንጠቀመዋለን። ኮንትሮል ፕላስ ሲ ኮንትሮል ፕላስ ኤክስ ከሆነ ደግሞ ከት ለማድረግ ሰሌክትድ ቴክስቱን ከት ለማድረግ። ኮንትሮል ፕላስ ኤን ኦፕን ኒው ወይም ደግሞ ብላንክ ዶክመንት አዲስ ዶክመንት ለመክፈት ኮንትሮል ፕላስ ኤን እንላለን። ኮንትሮል ፕላስ ኦ ደግሞ ኦፕን ኦፕሽኖችን አማራጮችን ለማየት ማለት ነው። ኮንትሮል ፕላስ ፒ ኦፕን ዘ ፕሪንት ዊንዶ ይህ ደግሞ ፕሪንት ያደረግነው ዊንዶ ለመክፈት ማለት ነው። ኮንትሮል ፕላስ ኤፍ ፋይንድ ለማድረግ ፋይንድ ቦክስ። ኮንትሮል ፕላስ አይ ኢታሊክ ሃይላይት ሴሌክሽን ኢታሊክ ለማድረግ ማለት ነው። ኮንትሮል ፕላስ ኬ ኢንሰርት ሊንኮችን ለማስገባት። ኮንትሮል ፕላስ ሲ አንደርላይን ሃይላይት ሴሌክሽን ይህ ደግሞ አንደርላይን ዩ ከሆነ አንደርላይን ለማድረግ። ኮንትሮል ፕላስ ቪ ፔስት ዩካን ፔስት ለማድረግ ማለት ነው። ኮንትሮል ፕላስ ዋይ ሪዶ ፔስት አክሽን ፐርፎርምድ ይህ ደግሞ ሪዶ ለማድረግ ነው። ኮንትሮል ፕላስ ዜድ አንዱ ላስት አክሽን። ከዛ ኮንትሮል ፕላስ ጂ ፋይንድ ኤንድ ሪፕሌስ ኦፕሽን ፋይንድ አድርገን ከዛ ሪፕሌስ ለማድረግ ማለት ነው። ኮንትሮል ፕላስ ኤችም ተመሳሳይ ነው። ፋይንድ አድርገን ከዛ ኤንድ ሪፕሌስ ለመፈለግ እና ሪፕሌስ ለማድረግ። ኮንትሮል ፕላስ ጄ ጀስቲፋይ ፓራግራፍ አላይንመንት የፓራግራፉን አላይ አቀማመጥ እንትን ጀስቲፋይ ለማሳወቅ ማለት ነው። ኮንትሮል ፕላስ ኤል ከሆነ ኤላይን ሰሌክት ቴክስት ኦር ኤላይን ቱ ዘ ሌፍት ወደ ሌፍት ወይም ደግሞ ሰሌክት ለማድረግ እንጠቀማለን። ላይኑን ወደ ሌፍት ለማድረግ። ኪው ከሆነ ደግሞ ኮንትሮል ፕላስ ኪው ኤላይን ሰሌክት ፓራግራፍ ቱ ዘ ሌፍት ይህም ተመሳሳይ ነው። ኮንትሮል ፕላስ ኢ ሰሌክት ቴክስት ኦር ዘ ላይን ቱ ዘ ሴንተር እንትኑን ዶክመንታችን ወይም ደግሞ የጻፍነውን ነገር ወደ ሴንተር ለማምጣት ማለት ነው። ኮንትሮል ፕላስ አር ይሄ ደግሞ ወደ ሌፍት ላይን ቱ ዘ ራይት ወደ ራይት በኩል ለመውሰድ። ኮንትሮል ፕላስ ኤም ኢንዲፔንደንት ፓራግራፍ ኢንዲፔንደንት ኦፍ ዘ ፓራግራፍ ኢንዲተንት። ኮንትሮል ፕላስ ቲ ሃንጊንግ ኢንዲተንት። ኮንትሮል ፕላስ ፎንት ኦፕሽኖችን ለመምረጥ ማለት ነው። ኮንትሮል ፕላስ ሺፍት ፕላስ ኤፍ ቼንጅ ዘ ፍሮንት ፎንቱን ለመቀየር። ኮንትሮል ፕላስ ሺፍት ፕላስ ኤፍ። ኮንትሮል ፕላስ ሺፍት ፕላስ ግሬተር ዛን ይህ ማለት ደግሞ ኢንክሪዝ ፎንት ባይ ፕላስ ዋን በአንድ ለመጨመር ማለት ነው። ኮንትሮል ፕላስ ይህ ደግሞ ብራኬት ኢንክሪዝ ሰሌክት ፎንት ባይ ፕላስ ዋን ማለት ነው። ኮንትሮል ፕላስ ሺፍት ሌዛን ከሆነ ዲክሪዝ ፎንት ባይ ዋን ማለት ነው። ኮንትሮል ፕላስ ብራኬት ኢን ዘ ሌፍት ሳይድ ዲክሪዝ ሰሌክትድ ፎንት ባይ ማይነስ ዋን በአንድ ማይነስ ዋን መቀነስ ማለት ነው። ሌላው ኮንትሮል ፕላስ ሺፍት አለ ቪው ኦር ሂድን ነን ፕሪንቲንግ ካራክተር ያ ነገር እንዳይታይ ሂድን ለማድረግ ማለት ነው። ኮንትሮል ፕላስ ወደ ሌፍት ቀስት ከሆነ ደግሞ ሙቭ ፎርዋርድ ቱ ዘ ሌፍት ማለት። ኮንትሮል ቱ ዘ ቀስቷ ወደ ራይት ከሆነች ደግሞ ሙቭ ቱ ዘ ራይት። ኮንትሮል ፕላስ አፕ ከሆነ ደግሞ ያው ሙቭ ቱ ዘ ቢጊኒንግ ኦፍ ዘ ላይን ፓራግራፍ። ዳውን ከሆነ ዘ ኢንድ ኦፍ ዘ ፓራግራፍ ለማድረግ ዳውን እንላለን። ኮንትሮል ፕላስ ዴል ከሆነ ደግሞ ዲሊት ዘ ወርድ ራይት ካስተር ውስጥ የጻፍነውን ለመደለት። ኮንትሮል ፕላስ ባክአፕ ስፔስ ደግሞ ዲሊት ወርድ ቱ ዘ ካስተርስ። ኮንትሮል ፕላስ ኢንድ ከሆነ ደግሞ ሙቭ ቱ ኢንድ ኦፍ ዘ ዶክመንት። ኮንትሮል ፕላስ ሆም ከሆነ ከርሰር ቢጊኒንግ ኦፍ ዘ ዶክመንት ወደ ከርሰሩ መሄድ ማለት ነው። ከርሰር ማለት ነው የተለያዩ ነገሮችን ምንጽፍበት ማለት ነው። ጽፈ ነው ከዛ
እዛ ላይ ወደ እንትኑ የምናስገባበት። ከዛ Ctrl+S recent highlight text of to default the font. Ctrl+1 single space line. Ctrl+ double space line. Ctrl+5 1.5 ላይን ስፔስ ለማድረግ ማለት ነው። Ctrl+Alt+1 ከሆነ ደግሞ change to the paragraph 1. Ctrl+Alt+2 ከሆነ ደግሞ change to the paragraph 2. Ctrl+Alt+3 ደግሞ change the text heading of 3. F1 ከሆነ open help እርዳታ ለመጠየቅ ማለት ነው። Shift+F3 change case of selected text. Ctrl+paste ከሆነ ደግሞ ፔስት ለማድረግ Shift+insert ማለት ነው። Ctrl+repeat last action performed. ይህ ደግሞ ያለፈውን ስራ ስንፈልገው ለማውጣት ማለት ነው ኤፍ እንጠቀማለን። F7 ስፔሊንግ ቼክ ለማድረግ ማለት ነው። Ctrl+Shift+7 ከሆነ activate the treasure. Ctrl+12 እና Ctrl+S Shift+12 all are save ለማድረግ ነው። Alt+Shift+T ከሆነ ደግሞ insert current data. Alt+Shift+T ከሆነ ደግሞ insert current time. ዴት እና ዴት ቀኑንና ጊዜውን ደግሞ ቲ Alt+Shift+T ማለት ነው። Ctrl+W ከሆነ ደግሞ ዶክመንት ክሎዝ ለማድረግ። ሌላው ደግሞ የምን ሾርት ከቶች አሉ። ቀጥሎ ደግሞ ኤክሴል ሾርት ከት እናያለን። ኤክሴል ሾርት ከት ሆነ F2 ከሆነ ኤዲት ለማድረግ ነው። F5 ከሆነ ደግሞ ወደ ጎል ለማድረግ ስፔሲፊክ ወደ ሆነ ሴል ማለት ነው። Ctrl+7 ስፔሊንግ ቼክ ነው እንደ ቅድሙ። እሺ Ctrl+F11 ክሬት ቻርት ለመፍጠር ማለት ነው። Ctrl+Shift+ ኮማ ከሆነ ደግሞ ኢንተር ከረንት ታይም ነው። Ctrl+ከረንት እቺ ብቻ ከሆነች ደግሞ ከረንት ዴትን ማለት ነው። Ctrl+Alt+Shift+F1 ኢንሰርት ኒው ሾርት ወርክሽት አዲስ ወርክሽት እንትን ለማድረግ Alt+Shift+F1 Shift+F2 ደግሞ ኦፕን ኤክሴል ፎርሙላ ዊንዶዎችን Shift+F5 bring up search box. Ctrl+E select content of worksheet. Ctrl+B bold ለማድረግ ነው። Ctrl+I ኢታሊክ ነው እንደቀደሙ። Ctrl+C copy. Ctrl+V paste. Ctrl+fill ነው D. Ctrl+K insert እንደቀደሙ ኢንሰርት ሊንክ ነው እንደ ወርድ ማለት ነው። Ctrl+F open find and replace option እንደቀደሙ ነው። ይሄም find open ለማድረግ። Ctrl+G go to option. Ctrl+H option find and replace እንደቀደሙ። Ctrl+C underline ለማድረግ ነው U. Ctrl+Y underline ለማድረግ ነው እዚህ ጋር። Ctrl+5 scissor throw highlight selection. Ctrl+O open options. Ctrl+N open new document አዲስ ዶክመንት ለመክፈት። Ctrl+P print ለማድረግ። Ctrl+S ሴቭ ለማድረግ። Ctrl+Z አንዱ ነው። Ctrl+F9 minimize current window. Ctrl+F10 maximize currently selected window. Ctrl+F6 switch between open worksheet window. Ctrl+page up page down. ይሄ ደግሞ move the between Excel worksheet. Ctrl+T move between two or more open Excel file. Alt+ is equals to create formula to sum of above cell. This to create formula. ይህ create ፎርሙላዎችን create ለማድረግ ነው። Ctrl++ insert value of above cell into the current cell. Ctrl+Shift+ command
ደግሞ ፎርማት ነምበር ኢንኮማ ፎርማት በኮማ ፎርማት ለማስቀመጥ ማለት ነው። ኮንትሮል ፕላስ ሺፍት ፕላስ ጂ የዶላር ሳይኗ ፎርማት ነምበር ኦፍ ከረንትሪ ፎርማት የሆኑትን ፎርማት ለማድረግ ኮንትሮል ፕላስ ሺፍት ፕላስ ከዛ ደግሞ ይመስላል ፎርማት ነምበር ኦፍ ዳታ ፎርማት ለማድረግ ዴቱን ቀኑን ኮንትሮል ፕላስ ሺፍት ፐርሰንት ከሆነ ደግሞ ፎርማት ፐርሰንቴጅ ነው። ኮንትሮል ፕላስ ሺፍት ከላያች ሳይን ከሆነች ደግሞ ፎርማት ስፔሲፊክ ፎርማቶችን ለመስራት ነው። ኮንትሮል ፕላስ ሺፍት ፕላስ የኤ ሳይኗ ከሆነች ፎርማት ነምበር ኦፍ ታይም ፎርማት ኮንትሮል ፕላስ ወደ ኤ ደግሞ ኔክስት ለማድረግ ነው። ኮንትሮል ፕላስ ስፔስ ሰሌክት ኢንታይሪ ኮለመን ሺፍት ፕላስ ስፔስ ከሆነ ሰሌክት ኢንታይሪ ሮ ኮንትሮል ፕላስ ደብሊው እንደቀደሙ ክሎዝድ ዊንዶው ሌላዎቹንም እናያለን በሌላ ጊዜ።